የስምንተኛ ክፍል ብሔራዊ ፈተና ሚኒስትሪ ክልሳ ጥያቄዎች ኤስ ግሬድ ናሽናል ኤግዛም ሬቪ ኮስቸንስ ክፍል 9 ፓርት 9 49ኛ ኦል ኦፍ ዘ ፎሎዊንግ ናቹራል ፕሮሰስ ኢንክሪዝ ዘ ኮንሰንትሬሽን ኦፍ ካርቦን ዳይኦክሳይድ ኢን ዘ አትሞስፌሪክ ኤር ኤክሰፕት ሁሉም የተፈጥሮ ሂደቶች አትሞስፌሪክ ኤር ወይም ከባቢ አየር ውስጥ የካርቦን ዳይኦክሳይድ ኮንሰንትሬሽን ወይም መጠንን ይጨምራሉ ከአንዱ በስተቀር ከነዚህ ከናቹራል ፕሮሰሶች የትኛው ነው የካርቦን ዳይኦክሳይድ ኮንሰንትሬሽን እንዲጨምር አስተዋጽኦ የማያደርገው? መጀመሪያ ቪዲዮን ፖዝ አድርጉትና በራሳችሁ ስሩ፣ ከዚያ አብረን እንሰራለን። እሺ አብረን እንስራ እስቲ። አንደኛ ኮምባስሽን ኦፍ ሚነራል ኮል፣ እንግዲህ ኮል ማቀጣጠል ብዙ ካርቦን ዳይኦክሳይድ አማውንት አትሞስፌሪክ ኤር ላይ እንዲለቀቅ ያደርጋል። ይህም መልስ አይሆንም። ካርቦን ዳይኦክሳይድ አትሞስፌሪክ ኤር ላይ እንዲጨምር ያደርጋል። ሪስፓይሬሽንም እንደዚህ ማንኛውም ሪስፓይሬሽን ካርቦን ዳይኦክሳይድ እንዲጨምር ያደርጋል። ሲ እንለፈው፣ ዲኮምፖዚሽን ኦፍ ኦርጋኒክ ማተር፣ ማንኛውም ኦርጋኒክ ማተር ዲኮምፖዝ ያደርግ ካርቦን ዳይኦክሳይድን ሪሊዝ ያደርግ አትሞስፌሪክ ላይ። አትሞስፌሪክ ላይ ካርቦን ዳይኦክሳይድን ሳይሆን ኦክሲጅንን ሪሊዝ የሚያደርግ ናቹራል ፕሮሰስ ፎቶሰንተሲስ ነው። ፎቶሰንተሲስ ምንድነው የሚያደርገው? ካርቦን ዳይኦክሳይድ ከውሃ ጋር ሪያክት አድርገው ካርቦን ዳይኦክሳይድ ከውሃ ጋር ሪያክት ሆነው በሳን ላይት አማካኝነት በፀሐይ ብርሃን አማካኝነት ግሉኮስ እና ግሉኮስ 6 H2O 6 እና 6 ሞለኪል ኦክሲጅን ነው አትሞስፌሪክ ላይ የሚለቀው ማለት ነው። እዚጋ እንደምታዩ ካርቦን ዳይኦክሳይድን ሳይሆን ኦክሲጅን ነው አትሞስፌሪክ ኤር ላይ ሪሊዝ የሚያደርገው ይሄ ናቹራል ፕሮሰስ ፎቶሲንተሲስ። ሁለተኛ ጥያቄ which one of the following step is not used in the water purification? ውሃ በማጣራት ሂደት ውስጥ የማንጠቀማቸው ስቴፖች የትኞቹ ናቸው? ስክሪኒንግ፣ ሴድመንቴሽን፣ ፊልትሬሽን እና ኤቫፖሬሽን። ከኤ እስከ ዲ ሲ ያሉ ለምሳሌ ስክሪኒንግን እንጠቀማለን፣ ትልልቅ ላርጅ ፓርቲክሎቹ እንዳያልፉ። ሴድመንቴሽንን እንጠቀማለን፣ ፊልትሬሽን ማጣራትን እንጠቀማለን። ስለዚህ የማንጠቀመው ማን ነው? ኤቫፖሬሽን ነው ማለት ነው። ኤቫፖሬሽን በወተር ፒሪፊኬሽን ሂደት ላይ አንጠቀምም ማለት የምንፈልገው ውሃ ስለሆነ፣ ኤቫፖሬሽን ደግሞ ውሃን ስለሆነ የሚያጠን ነው። እኛ የምንፈልገው ውሃ ስለሆነ ይህንን ስቴፕ አንጠቀመውም ማለት ነው። ስለዚህ መልሳችን እንዲህ ይሆናል። 51ኛ one of the following compound is used in water purification. ከሚከተሉት ኮምፓውንዶች ለውሃ ማጣሪያ የምንጠቀመው ኮምፓውንድ የትኛው ነው? ኤ አልሙኒየም ናይትሬት፣ ቢ አልሙኒየም ሃይድሮክሳይድ፣ ሲ አልሙኒየም ካርቦኔት፣ ዲ አልሙኒየም ሳልፌት። የትኛው ነው የምንጠቀመው? ቪዲዮን ፖዝ አድርጉት እና ስሩት፣ እዛ አብረን እንሰራለን። እስቲ አብረን እንስራ። ኤ አልሙኒየም ናይትሬት ነው። ይህን አንጠቀመውም። አልሙኒየም ናይትሬት ይህን አንጠቀመውም። ኤ መልስ ሊሆን አይችልም። ቢ መልስ ሊሆን አይችልም። አልሙኒየም ሃይድሮክሳይድ፣ አልሙኒየም ሃይድሮክሳይድን ውሃ ስናጣራ አንጠቀመውም። ለአልሙኒየም ካርቦኔትን እንደዚህ አንጠቀመውም። ሲ አንጠቀመውም። መልሳችን ማን ነው? ዲ ነው ማለት ነው። ይህንን እንጠቀማለን። አልሙኒየም ሳልፌት ለኮአጉላንት ነው። ዋስ ስናጣራ የምንጠቀመው ይሄ ኮምፓውንድ ነው ማለት ነው። 52ኛ ቴምፖራሪ ሃርድነስ ኢዝ ኮዝድ ባይ ኤ ሳልፌት ኦፍ ካልሲየም እንደ ማግኒዚየም፣ ቢ ክሎራይድስ ኦፍ ካልሲየም እንደ ማግኒዚየም፣ ዲ ካርቦኔት ኦፍ ካልሲየም እንደ ማግኒዚየም፣ ዲ ኦል። ቴምፖራሪ ሃርድነስ እንግዲህ ማለት ውሃ የተወሰኑ ሚነራል አይኖች አሉ። እነዛ ሚነራል አይኖች ውሃ ውስጥ ካሉ ከሳሙና ጋር አረፋ አይሰራም ማለት ነው። ስለዚህ አረፋ የማይሰራበት ምክንያት ለምንድን ነው? ጊዜያዊ ሃርድነስ ማለት ነው። የትኛው ኮምፓውንድ ወይም የትኛ ሜታል አይን ሲኖር ነው ነው የሚለው። መጀመሪያ ቪዲዮን ፖዝ አድርጉትና ስሩት፣ ከዚያ በኋላ አብረን እንሰራለን።
አንደኛ ሳልፌት የካልሲየም እና የማግኒየም ሳልፌት ሲኖር ነው አይደለም የምልስ ሊሆን አይችልም ቢ ክሎራይድ ኦፍ ካልሲየም እና ማግኒየም አይደለም እነዚህ ሲሆን ቴምፖራሪ ሳይሆን ፐርማነንት አርድነስ ነው የሚሆነው ሲ ካርቦኔት ኦፍ ካልሲየም እና ማግኒየም ለዚህ መልሳችን ሲ ነው ማለት ነው ስለዚህ የካልሲየም እና የማግኒየም ካርቦኔት ውሃ ውስጥ ካለ ጊዜያዊ ሃርድነስን እናያለን ማለት ነው ለጊዜው ውሃ አረፋ ላይ ሰራ ይችላል ከሳሙና ጋር እዚህ መልሳችን ሲ ነው ማለት ነው 53ኛ which compound releases basic oxide in soil upon decomposition ከነዚህ ከካሉት ኮምፓውንዶች የትኛው ነው basic oxide አፈር ላይ decompose ያደርግ release ማድረግ የሚችለው ይሄኛው ኤ ነው ቢ ነው ሲ ነው እዚህ አይታችሁ የራሳችሁ ምርጫ ምረጡ ከዚያ አብረን እንሰራለን እስቲ አብረን እንስራ ይሄኛው ሃይድሮጂን ክሎሮይን እና ፎስፌት ይሄ አንድ ላይ አሲድ ኮምፓውንድ ነው ይሄ ቤዚክ ኦክሳይድ ሪሊዝ ሊያደርግ አይችልም ኤ መልስ ሊሆን አይችልም ቢ ዲኮምፖዝ ሲያደርግ ሚሰጠን እንስቲ ዲኮምፖዝ ሲያደርግ calcium carbonate decomposes calcium oxide na carbon dioxide ይሰጠናል ስለዚህ የካርቦን ዳይኦክሳይድ የcalcium carbonate decomposition calcium oxide ይሰጠናል calcium oxide metallic oxide ስለሆነ ይሄ metallic oxide ከውሃ ጋር ሪአክት ሲያደርግ ደግሞ ቤዝ ይሰጣል ማለት ስለዚህ metallic oxide ወይ basic oxide መስጠት የምችል B ነው ማለት ነው። ለዚህ sodium chloride salt ነው ጫው ነው ምንም basic compound ልዘጥ አይችልም። D እንደዚህ ammonia basic oxide release ሊያደርግ አይችልም calcium carbonate ነው መልሳችን። 54ኛ which region of soil is neutral? የትኛው region ላይ ያለ soil ነው neutral የሚሆነው? neutral ማለት እንግዲህ acidic basic የሚያለውን pH pH value 7 የሆነ soil የተኛ region ላይ ነው የሚገኘው መጀመሪያ ቪዲዮን ፖዝ አድርጉት ሲሩ በራሳችሁ ከዛ ከኔ ጋር እናስተያያለን ማለት ነው አብረን እንስራ soil in humid region ብዙ humus ስላለው neutral ሳይሆን acidic ነው ማለት ነው የሚሆነው neutral ሳይሆን acidic soil ነው የሚኖረው ብዙ ግሬተር ሆመስ ስላለ ይሄ አሲዲክ ሶይል ነው አሲዲክ አሬድ ሪጅን ብዙ ካልሲየም ካርቦኔት ስላለው ቤዚክ ሶይል ነው የሚሆነው እዚህ ስለዚህ መልሳችን ማነው ሲ ነው ማለት ነው ሲ ዴዘርት በረሃማ አካባቢ ያሉ አፈሮች ኒውትራል ናቸው